ሰላም ሰላም በመላው ዓለም ላይ የምትገኙ ውድ ሀገር ልጆች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ። ዛሬ እማዬ በጣም የተገረምኩበት ነገር ልነግራችሁ የመጣሁት ምን እንደሆነ ታውቃላችሁ? ቆይ ልጆቹ ምን እንደሆነ ታውቃላችሁ ማለት ነው። ዛሬ ፀጉሬን ገና መታጠቤ ነው፣ በደንብ አልደረቀም። መዳሜ ማለት ነው ሜካፕ በጣም ነው መቀባት የምትወደው እና የምትቀበው ሜካፕ በስንት ብር እንደገዛችሁ ምንግራችሁ ፌንት ነው የምትልቁት። እኔ አልናገርም ወይን አልናገርም እና ማለት ነው አሰብኩትኝ። ብዙ የሀበሻ ልጆች ማለት ነው በተለይ አረብ ሀገር ላይ በተለይም ሳይሆን ማለት አረብ ሀገር ላይ ያለ ሴቶች እራሳችንን በኖርማል ነገር መጠበቅ አንችልም ወይ? ለምንድን ነው ሜካፕ ማይን እኔ በቃ ማመን አቃተኝ። ምክንያቱም እሷ የገዛችውን ሜካፕ ሰው ጋር አይቼዋለሁ፣ ማለት ሀበሾች ሲቀቡት አይቻሉም ያ ሜካፕ ማለት ነው። እና በጣም ውድ ነው። አንድ ሜካፕ በመቶ ሪያል ማለት ነው በኢትዮጵያ ሲመነዘር ቢያንስ እንኳን በኖርማል በባንክ ከተመነዘረ ወደ 600 ወደ 700 ብር ነው። በኖርማል ደግሞ በእንትን ከተመነዘረ ደግሞ ወደ 1000 ብር ነው። አንድ ሜካፕ ለመቀባት 1000 ብር ማለት በጣም የሚከብድ ነው። እማዬ እንደኔ እንደዚህ በግሪሲሊ አትቂና ዳሚ ማለት ነው። ዝም ብለሽ ብርሽን ቤት ባዶ የሆነ በቃ አለሌ ቦታ ላይ አትጣዩ። ብርሽን እማዬ በጣም የደነገጥኩት ሳይሆን ማለት ነው እንደኔ እንደዚህ ሻወርሽን ትጥብ ብለሽ ማለት ነው። ምን የመሰለ ኦሪጂናል ቫዝሊን አለ ብትቀቢ ነው የሚሻለሽ። ወይን የምሬ ነው ብታይ ብሩ እኔ ቢያንስ እንኳን ማለት ነው እኔ ለምኜም አላገኘሁም ብር ነው ሜካፕ እየተገዙ የሚቀቡበት። ስለዚህ ራስሽን ለማስዋብ ግዴታ ሜካፕ አያስፈልግሽም። ብዙዎቹ ወንዶች ራሷን መቅባት ተጀምሯል ተብሏል። እኔ እንጃ እሱን አላውቅም፣ እውነት ይሁን ውሸት ፈጣሪ ይወቀው። ግን ሜካፕ ለመቀባት ብር የምታወጪበትን ቢያንስ እንኳን ሜካፑን ትተሹ ማለት ነው ራስሽን በኖርማል ነገሮች መጠበቅ ትችያለሽ። ስለዚህ ሜካፕ የምትቀቢበትን እማዬን ኢትዮጵያ ላኪውና ማለት ነው ደቦች ይኑሩበት ማለት ቢያንስ የአንቺን ብር ስላገኙ ወይም ደግሞ ሜካፕ ያወጣሽውን ብር ስላገኙ እነሱ ህይወታቸው አይለወጥም። ግን ቢሆንም በቃ ጥሩ ነገር ላይ አዊው ራስሽን አትጠብቂ አይደለም ጠብቂ። ግን ግዴታ ዱቄት መቀባት የለብሽም፣ ግዴታ ከንፈርሽን የሆነ ቀይ ነገር ምናምን መቀባት የለብሽም። እንደ እኔ እንደዚህ ሻወርሽን ትጥብ ብለሽ ሎሽንሽን ቀባቀባ ምናምን ኢትዮጵያ እያለን እንደውም እኮ ይህ ጸጉሩ የተሰባበረ ኢትዮጵያ እያለን እኮ ማለት ነው እማዬን እኔ ልንገራችሁ አያቴ ምን እንደምታደርገኝ ማለት ነው። ጸጉሬን ትሰራኝና ጸጉሬን ሰርታኝ እንትን ነው የምታደርገው። ይህ ምንድን ነው የጸጉሩ ቅባት አለ የዜኒት ኮኮስ ቅባት የጭቃ ቅባት ምናምን የሚባለው ፊቴን ሁሉ ነበር የምትቀባ እና ትምህርት ቤት ሲሄድ አብረቅርቅ ነበር እንደዚህ ብልጭን ብልጭን ብልጭ እያተባለ ምናምን ነው የምታየው ማለት ነው። እና እንደዛ መሆን የለበትም ማለት እንደዛ ነው በቃ ስንወዛ የነበረው ማለት ነው። ከሀገር ደግሞ ስትወጪ መዳምሽ ጋር የምትሆኝ ወይ ደግሞ ስራ ቦታ ምናምን ወተሽ ምናምን ሊሆን ይችላል። ግን ራስሽን የምጠብቂበትን ነገሮች ራስሽን በማይጎዳ መልኩ ኪስሽን በማያቃውስ መልኩ ቢሆን ጥሩ ነው ብዬ አስባለሁ። ይሄ ለሴቶች ብቻ ሳይሆን ለወንዶች ነው። ወንዶች ራሱ አሁን ሜካፕ መቀባት ጀምሯል። ይሄ ከንፈራችሁ ምናምን ለማቅላት ምናምን ይጠቀማሉ። እንደኛ ሻወራችሁን ወስዳችሁ ቫዝሊን ካለ ቫዝሊን ተቀቡ፣ ያለበዛ ደግሞ ምራቃችሁን ከሱ ብላችሁ ተቀቡ። ምንም ማለት አይደለም። እኔ ለማለት የፈለግኩት ዋነኛው ነገር ብርሽን በባዶ መንገድ አታዋቂኝ ማሚዬ። አሁን ያለሽበት ቦታ በጣም አስቸጋሪ ሁኔታ ላይ ነው። ብር በጣም ያስፈልግሻል። ብርሽን መያዝ አለብሽ። ይህም ብቻ ልል ነው። ስለተመለከታችሁ እኛ እንዳመጣለሁ ለዚህ ዩቱብ ቻናል አዲስ የሆናችሁ ሰዎች ላይክ፣ ኮሜንት፣ ሼር በማድረግ አብሮነታችሁን አሳዩኝ እላለሁ። ያው ቆንጆ ይሄንኛ ለማንኛውም በጣም የማመሰግነው አብራችሁኝ ስለምትሆኑ። ባይ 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 ተንጨዋለሁ። ዋንኛው አመሰግናለሁ።